መንግስትም አዳምጡነን፣ ምን ይላችሁን ስሙ፣ ህዝባችን እንመክራለን። የሰላሙ ጉዳይ ሁላችን ቤት አንገብግቦናል። ይሄን እባካችሁ አስተካክሉልን። መንግስት ግን የጀመረውን ጅማሮ በደንብ አድርጎ ካስተካከለ የዚህ ሀገር ሽማግሌ የማይሰራው ስራ የለም፣ አብሮ ያግዛል። የክብሬ መመኪያ ደስታና ህይወቴ ሌላ ምን ሀብታለኝ ሀገሬ ናት ሀብቴ። ሀገራችን ካሏት እምቅ ሀብቶች መካከል በሀገሪቱ የሚገኙ ብሔር ብሔረሰቦችና ህዝቦች ያሏቸው የተለያዩ ባህላዊ ስርዓቶች ተጠቃሽ ናቸው። ባህል በአንድ ማህበረሰብ የሚፈጠር የሚያድግና በየጊዜው ሊታደስ ወይም ሊከስም የሚችል ሀብት መሆኑን የዘርፉ ምሁራን ሲናገሩ ይደመጣሉ። የባህል እምቅ ሀብቶችን ለመልካም ነገር መጠቀም ለሀገር እድገት፣ ለህዝቦች መቻቻልና አንድነት የሚጫወቱት ሚናም ከፍተኛ ነው። በሁሉም የኢትዮጵያ ክፍል የሚኖሩ ህዝቦች የየራሳቸው የሆነ የግጭት መፍቻ መንገዶች አሏቸው። እነዚህ የባህል እሴቶች በረጅም የጊዜ ሂደት የተፈጠሩ ሲሆን ለአብሮነትና አንድነት ድርሻቸው የጎላ እንደሆነም ይነገራል። በተለይም የሚፈጠሩ የሰላም ጦቶችን ለመቅረፍ የሃይማኖት አባቶችና የሀገር ሽማግሌዎች የሚወስዷቸው የግጭት መፍቻ ስልቶች ብዙውን ጊዜ ውጤታማ ሲሆኑ ይታያሉ። ከሰሞኑም የአማራ ክልል ሰላምና ጸጥታ ቢሮ በሰላም ግንባታና ግጭት አፈታት ዙሪያ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከጸጥታ አካላት ጋር በጎንደር ከተማ ውይይት አድርጓል። በምክክሩ የተገኙት ተሳታፊዎቹ ሀገር የምትገነባው የመነጋገር የመቻቻልና የውይይት ባህልን ማሳደግ ሲቻል መሆኑን አንስተዋል። ይህ እንዲሆን ደግሞ ከግጭት አዙሪት መውጣትና መወያየትን ልምድ ማድረግ እንደሚያስፈልግ ተናግረዋል። እንደኛ አካባቢ በቃ በእድሜ ልክ በእኛ እድሜ ልክ ማለት ነው በጦርነት የኖርን ሌላ ልማት አናውቅም፣ ጦርነት ብቻ ነው። በተለያየ መልኩ በተለያየ ጊዜ የሚፈጠረው ችግር በእኛ ነው መነሻውና የሚመጣውም በእኛ ነው መነሻውም በእኛ ነው። ይህን ጠንቅቀን ነው ስለ ጦርነት እናውቃለን። ምንም ትርፍ የለውም። ስለዚህ ያው ያለው አሁን ያለንበት በእውነት በሚያሳዝን ደረጃ ነው ያለነው እና ይህን ነገር በጋራ መፍትሄ እናደርግ ብሎ የክልሉ መንግስት ይህን ሀሳብ በመምጣቱ በጣም ደስ ይለናል። ሁሉም ሰው እንዲህ ቢነጋገር። ጎንደር ትልቅ ሀገር ናት። ስሟን መመለስ ብቻ ነው። መጥፎ ስሟ ተበራክቶ ስለተበተነ ጎንደር ምን አለ ሲባል እንደነበረው አሁንም ይሄን ስማችን ይሄን ያልሆነ ነገር ሰርዘን ጥሩ ነገር ለማምጣት ስማችን እናድስ ነው ምነው ላለው ሕዝብ፣ ለአባቶች፣ ለሀገር ሽማግሌዎች፣ ለወጣቶች፣ ለሴቶች፣ ለመንግስት ትልቁ ሚና ይዞት ያለው መንግስት ነው። መንግስት ደግሞ የህዝብ እረኛ ነው፣ የህዝብ እረኛ ነው። ስለዚህ የጎንደር ሽማግሌ ሌላ ይሰራል። በውጭ ጎንደር ምን አለ ጦለት አድርጉልነን የሚባል አገር ነው። በጦለት የኖረ አገር ነው። በፍቅር የኖረ አገር ነው። ጥሎብነን ይሄ ነገር ማጣ። አገራችን ሰላም ይፈልጋል፣ ጥሩ ይፈልጋል። እንዴት ነው የምናደርገው? እንዴት አድርገን ነው የምንመልሰው? እንዴት ነው እናንተ የምናዛችሁ? እንዴት አድርገን እንዘዛችሁ? እነዚያንስ እንዴት አድርገን እናምጣቸው? ቅር ያላቸው ቃሉ በማስታወቂያም በሬዲዮም ተጠርተው እኛ ተዋቅረን በቤተ ክርስቲያን በመስጊድ ተዋቅረን የሀገር ሽማግሌዎች የሃይማኖት አባቶች ተዋቅረን ሰላም እንፍጠር። ጎንደር ባህላችንም ስማችንም አይደል የእርስ በርስ መገዳደል። የተፈጥሮ ባህሎችት አባቶቻችን እናቶቻችን የሰጡነንም አይደል። በጣም ትልቅ ገናናን አገር አውርደናታል። እርስ በርስ የወንድማማች ግድያ እውነታዊ ሁነን ሁለታች ሁላችንም አንድ ምንሆን ከዚህ አንደርስም እኮ። ማነው ማሹ? ማነው ገዳዩ? ስሙነን በሚኒተር እየቀየርነን ፋኖ፣ መከላከያው፣ ፖሊሱ ማነው ማቹ? ማነው ገዳዩ? ማነው
ይሄንን በተለያየ ሀገር በሱዳን ሀገር የሰማነው ለኛ ደረሰ። ስለዚህ የዚህ ሰላም ባለቤት ሁላችንም ሆነን አለብን። እኛ እንደ ብራብ ጎንደር የእምነት አባቶች ወደ 20 ምናምን ቀበሌ የማህበረ ስላሴ አባቶች ሰብስበው አዋይተው ከፍተኛ እገታ እንደዚያው ዘረፋ በተባዙበት ቦታ ላይ በርካታ ጊዜ አዋይተውናል። 3-4 ጊዜ በርካታ ጊዜ ምረት ማስገብተውናል። እንደ ምዕራብ ጎንደራውን ወደ 127 ከቋራም በአብላጫ ሲል ወደ 127 ወደ ምረት ገብተዋል። አሁንም እኛ ለመንቀሳቀስ ለመታገል እንጥራለን እንታገላለን። እናንተም ጊዜን አለማባከን ጥፋት ተጥፋት ሳይጨመር የዕለቱን ጥፋት የመንግስት አካልም በዕለት በዕለት አተከታተላችሁ እኛም በጎን እናንተም በጎን ተሆነን አገርን ወደ አገር ማንመልሰው የለም እንመልሰዋለን። የእኛ ልጆች እኮ ናቸው። ባዳ አልተገኘበትም፣ ፈረንጅ አልተገኘበትም። እንመክራቸዋለን፣ እንዋቀር፣ እንምከር። ጎበዝ አባቶች ስሙ፣ እንዋቀር። በእኛ በኩል የሚመለከተውን ጥሩን ጥሩ ሰው መርጠን እናቅርብ። በእናንተ በኩል አቅርቡ፣ ተመካክረን እኛን መልሰው። ቤተክርስቲያንና መስጊድ መክሮ ማይመልሰው እንዴት ያለ ሰው አለ? እንመልሳቸዋለን። አገራችን እናድሰው፣ እናድሰው እንጂ የጋራ ሰላም ለማምጣት የአብሮነት እሴትን ማዳበርና ኃላፊነትን መወጣት እንደሚያስፈልግ ያነሱት የሃይማኖት አባቶቹ ዘላቂ ሰላም እንዲሰፍን የበኩላቸውን እንደሚወጡም ተናግረዋል። ለሰላም ሁሉ ሰው ፈላጊ ነው። ሰላም ጠምቶታል። በጣም የኑሮ ውደቱ አንገብግቦታል። በዚህ ላይ ደግሞ ጦርነቱ እንዲህ አስቸግሮታል። ሸቀጣ ሸቀጣ ገ ምርት አይገባም። ፋብሪካዎች ቁመዋል። ኢንቨስትመንት ቁመዋል። ሆስፒታሎች ቁመዋል። ትምህርትም እንደዚሁ ነው። ቅድም ሲባል እንደነበረው ከዚህ በላይ ምን እንሁን? እንግዲህ ምን እናደርግ? ምንድን ነው መፍትሄው? እንዴት አድርገን ነው ማስተካከል የምንችለው? መንግስት ግን የጀመረውን ጅማሮ በደንብ አድርጎ ካስተካከለ የዚህ ሀገር ሽማግሌ የማይሰራው ስራ የለም። አብሮ ያግዛል። ጥሩ ነገር ካመጣ ማለት ነው፣ የሚያስማማ የሚያግባባ ነገር ከሰራ የሀገር ሽማግሌ የሃይማኖት አባት የማይሰራበት መንገድ የለውም፣ ይሰራል። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መርሁን ይዘን ተታግልነ ተሰሚነት ይኖረናል። የህግ የበላይነትን ማረጋገጥ እንችላለን። ህዝቡንም ማዳን እንችላለን ማለት ነው። ለነገር ግን ወገንተኝነት ፓርሻሊቲ የሆነ አካሄድ እየሄድን የምናበላሸው ከሆነ አይሰራም፣ አይሰራም። እኔ በተሰጠኝ ኃላፊነት የሀገር ሽምግልና ነ የሰላም ካውንስል ነይ በኃላፊነት እስከ መጨረሻው ያው ለሀገሬ እስትሞት ድረስ እጓዛለሁ፣ እታገላለሁ፣ እመክራለሁ፣ እዘክራለሁ። ወደ ኋላ አለንም፣ በዚህም ልክ መሄድ አለብን። ኢትዮጵያ እንድታድግ የሚጠበቅባቸውን ኃላፊነታቸው እንደሚወጡ ያነሱት የሃይማኖት አባቶችና የሀገር ሽማግሌዎቹ ሰላም እንዲሰፍን ዜጎች በየትኛውም አካባቢ ተንቀሳቅሰው ሰብአዊና ዲሞክራሲያዊ መብቶቻቸው እንዲረጋገጥ መንግስት የሚጠበቅበትን ኃላፊነት እንዲወጣም ጠይቀዋል። ለዚህ ሁላ መባላት ያደረሰን የዘር ፖለቲካ ነው። አዎ ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ብዝሃነታችን መልካችን ነው። በፖለቲካ መደራጀታችን ግን ለጥፋት ነው ያደረገ። አንድ አባባል ልበልና አንድ በሸድ የተደራጀ ወጣት አንተ በጎች እንዴት ናቸው ውጤታማ ደረስክን ስለው፣ አይ በጎችን በግ እየበላቸው ጨርሻቸዋለሁ ነው ያለ። ለምንድን ነው ሰውን ሰው የሚበላው? እኔ ህገ መንግስቱ ቁጭ ብሎ ተወያይታችሁ ምሁራኖች ብለን አሻሽሉንም ይሄን እባካችሁ ልጆቻችን፣ የኑሮ ውድነት እያንገበገበን እንዴት ከአዲስ አበባ በደሴ ዙሮ ሸቀጥ መጥቶ እንዴት ነው አንዲት ጠላ ጠማቂ አንዲት ጥጥ ፈታይ ልጅ የምታሳድገው? የሰላሙ ጉዳይ ሁላችን ቤት አንገብግቦናል። ይሄን እባካችሁ አስተካክሉን። መፍታት መንግስት ምን አቃተው? ምንድን ነው ካጠገቡ ከጎኑ ላይ እኮ ብዙ ነገር እየታየ ነው። ምንም ነገር በ60 በ80 ኪሎ ሜትር እኮ የአማራ ህዝብ መግቢያ እኮ ተመልሶ የሚመጣበት ጊዜ አለ እኮ። ለህክምና የሄደ ሰው ለተለያየ ነገር የሄደ ሰው እየተቸገረ እየተመለሰ፣ ነገር ግን ከፌዴራል መንግስት ከቅርብ ነው
ያንን የሚያስተዳድረው የክልል መንግስት ካጠገቡ ነው ያለ። ምንድን ነው ችግሩ? ይህን መፍታት ያቃታችሁ ምን ሆኖ ነው? ይህ ሁሉ ነገር ቢያርፍልን እኮ እንደ ህዝብ እኮ እኛ ምንም ችግር የለብንም። ገብረን ሰርተን የምናድር ሰዎች ነን። ሰላም ነው የምንፈልገው። በአሁኑ ሰዓት ምርት አይገባም አይወጣም፣ ሸቀጣ ሸቀጥ አይመጣም። የኑሮ ውድነቱ አንገብግቦ ለህክምና መሄድ ሰው ሁሉ እየተጎዳ ነው ያለ። በጣም ከፍተኛ ችግር ነው ያለ ከጦርነቱ ባለፈ። ይህን መንግስት ለምንድን ነው ሊያዩ ያልቻለ? መፍትሄ ለምን አይፈልግም? ህዝቡ እንታዘባለን፣ መንግስት እንታዘባለን። መንግስት ምን እንደሚሰራ ህዝቡ ምን እንደሚሰራ። ስለዚህ እናንተም የህዝብን ድምፅ መስማት ግዴታ ይሆንባችኋል። እኛም አባቶች፣ ሽማግሌዎች፣ ሌላም እንፈጥራለን። ተሰሚነን በእውነት ከሆነ በሙስሊሙም በክርስቲያኑም በመስጊዱም በቤተክርስቲያኑም ተዋቅረን የከፋቸውን ሰዎች ቅር ያላቸውን ሰዎች መክረን ብናገባቸው ጥሩ ነው። ኦነግ ሸኔ ጋራ ድርድር ተጀምሯል። ሌላውም እንዲህ አይነት አሁን ከፍቷለኛ ላይ አማራ ክልል ላይ የምታዩት ነው። ከዚህ በላይ ምን ይምጣብን? ትንሽ ዞኖች እኮ ነው የቀረ ነው። ሁሉም እኮ እንደዚህ ነው ያለ፣ ተናውጦ ነው ያለ። ይህን አቅርቦ መንግስት ለምን አያናግርምና መፍትሄ አይፈልግልንም? እንደ ሽማግሌ ሁልጊዜ እንናገራለን። ባለቀ ሰዓት ነው እንጂ ክልል ላይ እኮ ጠቅላላ የክልሉን ዞኖች ጠርቶ አነጋግሮ ነበር። ግን ከስብሰባው ውለን ማታ ስንመለስ መንገድ እየተዘጋ መጣ። ምንም የተሰራ ነገር የለም። ቀደም ብሎ ቢሰራ ኑሮ እኮ ሁሉ ችግር አይፈጠርም። ብዙ ነገር ጥያቄዎች፣ አንዳንድ ጥያቄዎች በቅርብ ቢመለስ ይህ ሁሉ ችግር፣ ይህ ሁሉ መከራ፣ ይህ ሁሉ ንብረት፣ ይህ ሁሉ ህይወት ይህን ያህል መግቢያ መውጫ ማጣት አንችልም ነበር። እኔ አሁንም ደግሜ የምናገረው መንግስት ለህዝብ አባት እናት ነው፣ ለሀገር አባት እናት ነው፣ ኃላፊነት አለበት። ሁሉንም ማስተካከል የሚችልበት መንገድ አለው። ምሁር ሲበዛ አገር ያድጋል ይባል ነበር። አሁን ግን ምሁር ሲበዛ አገር ጠፋ። ለምን ነው ነው? በከፍተኛ ምሁርን ሊያስጠይቅ የሚችል ንግግር ያስፈልገናል። በኢትዮጵያ እኮ 136 ፓርቲ ነው ኢትዮጵያን እኔ ነኝ የምዳኛት ብሎ የተፈታተነው። ይሄንን 136 ፓርቲ የሃይማኖት መሪ የሀገር ሽማግሌ እንዴት አድርጎ ይግታው? መግታት አቅቶት ነው። ያ ደግሞ በልኩ ብሔር ተኮር 136 ብሔር ተኮር የሆነ አደረጃጀት መስርቶ ኢትዮጵያን ለማፍረስ ሲያናጋት ቆየ። ይሄ ከሽማግሌ ከሃይማኖት መሪ አቅም በላይ ሪፈራል የሆነ ከፍተኛ ነገር ገጠመው። በዚህ ራሱን ለማዳን ነው የሮጠው እንጂ ቁሞ ለመሸምገል፣ ለመገልገል፣ ለመስደብ፣ ለመምከር አልቻለም። ሴቶች የጦርነት ትልቅ ተዋናይነን አዎነና፣ ምክንያቱም የሰጡነን ተቀባይ ናቸው ብላችኋል። አዎ እርግጥ ነው እንቀበላለን። የምንቀበለው ምክንያት በትምህርት የሰፋን አይደለንም፣ በአካባቢ የተወሰነንን። መንግስት እዚያ ሴቶች ላይ መስራት አለ።